በእርግጠኝነት ብዙዎቻችሁ ከነዚህ የማርቨል እና የዲሲ ፊልሞች ቢያንስ የተወሰኑትን አይታችኋል። እነዚህ ዋና አክተሮች ማድረግ የሚችሉትንም ካያችሁ አንዱ መብረቅ ሲያወርድ ሌላው ሲበር ወይም ከፍተኛ ጥንካሬ ሲያሳዩና ብዙ ነገሮችን ሲያደርጉ ይታያሉ። እርግጥ ነው እኛ ሰዎች እንደ አኳማን ውሃን መቆጣጠር፣ እንደ ቶር መብረቅ መጥራት ወይም እንደ ሚስቲክ ቅርጽ መቀየር አንችልም። ነገር ግን በሚያስገርም ሁኔታ እነዚህን ማድረግ የሚችሉ እንስሳት እንዳሉ ብነግራችሁስ? አንዳንድ እንስሳት ሞትን ማምለጥ፣ ጠላታቸውን በኤሌክትሪክ ማቃጠል፣ መብረር ወይም ቅርጻቸውን መቀየርም ጭምር ይችላሉ። ፊልም የሚሰሩትም ሀሳቡን የወሰዱት ከነዚህ እንስሳት ሳይሆን አይቀርም። እነዚህ አስገራሚ የተፈጥሮ ችሎታ ያላቸውን የተወሰኑትን እንስሳት ለማየት አብራችሁን ቆዩ። የዚህ ወልቨሪን የሚባለው የፊልም ገጸ ባህሪ በፍጥነት ማገገምና ረጅም ዕድሜ የሚያስገርማችሁ ከሆነ ይህንን ቱሪቶፕሲስ የሚባለውን ጄሊፊሽ አፈጣጠር ላሳያችሁ። እንደ ፊልሙ ገጸ ባህሪ የውሸት ሳይሆን በእውነተኛ ቁስሉን ከማዳን ባለፈ ዕድሜውን ወደ ሕፃንነት በመመለስ ሕይወቱን እንደ አዲስ መጀመር የሚችል ፍጥረት ነው። የዚህ ፍጥረት አስገራሚ ባህሪው የሚሰራው በዚህ መንገድ ነው። አካሉ ላይ አደጋ ሲገጥመው፣ ሲራብ ወይም ዕድሜው በጣም ሲረዝም ይህንን አስገራሚ የሆነ አካላዊ ለውጥ ያደርጋል። የእድገቱ መጀመሪያ ወደ ሆነው ፖሊፕ የሚባል ደረጃ ይመለሳል። ይህ ሂደት በአፈጣጠሩ ላይ ሕይወቱን እንደ ዳግም ማስጀመሪያ ቁልፍ ከመንካት ጋር ተመሳሳይ ነው። አስቡት፣ በሕይወታችሁ ውስጥ ፈተና በበዛባችሁ ቁጥር ወደ ልጅነት በመመለስ እንደ አዲስ ስህተቶቻችሁን ለማስተካከል እድል ብታገኙ። ይህ ልብ ወለድ ሊመስል ይችላል፣ ነገር ግን ለማይሞተው ጄሊፊሽ እውነተኛ አፈጣጠሩ ነው። ይህ ትራንስዲፍረንሺዬሽን የሚባለው ሂደት ሴሎቹን ወደ ሌላ አይነት ቅርጽ እንዲቀየሩ ያስችላቸዋል። በሽታ ወይም አዳኞቻቸው ሊገድሏቸው ቢችሉም ዕድሜ ግን ያን ያክል የሚያስቸግራቸው አይመስልም። የማቋረጥ ወጣትነት ያላቸው እነዚህ እንስሳት ብቻ ሊሆኑም ይችላሉ። በውቅያኖሶች ውስጥ በብዛት የሚገኙት እነዚህ ፍጥረታት ዕድሜያቸውን የመመለስ አስደናቂ ችሎታቸው ሳይንቲስቶችን የበለጠ እንዲደነቁና እንዲመራመሩባቸው ያደረገ ባህሪያቸው ነው። ምናልባት የእነዚህን ፍጥረታት እርጅናን የመፋለም ጥበባቸው በሌሎች እንስሳት ላይ ይገኝ ይሆን የሚል ጥያቄም ፈጥሮባቸዋል። ይህም ወደፊት የሚታወቅ ይሆናል። ነገር ግን ለአሁኑ እነዚህ ፍጥረታት በዕድሜ ሊወዳደራቸው የሚሞክርን እየረቱ በውቅያኖሶች ውስጥ እየተንሳፈፉ ይኖራሉ። ፍላሽ በሚባለው ሌላ የዲሲ ፊልም ገጸ ባህሪ በውሃ ላይ በከፍተኛ ፍጥነት የመሮጥ ባህሪ የሚያዝናናችሁ ከሆነ በመካከለኛውና በደቡባዊ አሜሪካ ውስጥ በተፈጥሮ ላይ የእውነት የሚገኝ እነዚህ ፊልሞች ከመሰራታቸው በፊት ጀምሮ እንደ ፍላሽ በውሃ ላይ መሮጥ የሚችል እንሽላሊት አለ። ይህም እንሽላሊት ባሲሊስክ ሊዛርድ የሚል ስም የተሰጠው ፍጥረት ነው። በመጀመሪያ ሲታይ ብዙም የተለየ ነገር የሌለው ትንሽ አረንጓዴ ቡኒ ቀለም ያለው ተራ እንሽላሊት ሊመስል ይችላል። ነገር ግን ልክ አደጋ ሲገጥመው የተደበቀ ችሎታውን ተጠቅሞ ያመልጣል። በየመሃላቸው ቆዳ በሚመስል ነገር በተሸፈኑ ረጃጅም የእግሮቹ ጣቶች ውሃውን በፍጥነት መምታት ይጀምራል። እያንዳንዱ ምት ትንንሽ የአየር ኳሶችን ከእግሮቹ ስር ይፈጥራል። እነዚህን ኳሶች እንሽላሊቱን ከመስመጥ በመከላከል ለአጫጭር ርቀቶች በውሃ ላይ እንዲሮጥ ያስችሉታል። ይህ በሌላ አባባል እግሮች ያሉት ትንሽ ጀልባ እንደማለት ነው። በእነዚህም ትንንሽ እግሮቹ በሰከንድ እስከ 1.5 ሜትር በሚደርስ ፍጥነት ተፈትልኮ ማምለጥ ይችላል። ይህ ችሎታ የቅንጦት ሳይሆን ሕይወት አድን የሆነ መንገድ ነው። እንደ እባብ ወይም አዕዋፍ ያሉ አዳኞች እንሽላሊቱን መሄጃ ያሰጡት በመሰላቸው ሰዓት እንሽላሊቱ በቅጽበት ካለበት ቦታ ላይ ተስፈንጥሮ በመነሳት ደህንነት ወዳለበት ስፍራ በውሃ ላይ እየሮጠ ያመልጣል። ሆኖም ግን ይህንን አስገራሚ ችሎታቸውን ይዘው መቆየት የሚችሉት እስከ 5 ሜትር ድረስ ለሚሆን ርቀት ብቻ ነው። ከዚህ ርቀት በኋላ ወይ መሬት ላይ ይደርሳሉ ወይም በመሬት ስበት ምክንያት ሰምጠው መዋኘት ይጀምራሉ። ሌላኛው የፊልም ገጸ ባህሪ የሆነው አይረን ማንን የመብረር ችሎታ የምታደንቁ ከሆነ በተፈጥሮ የሚገኘው ይህ የሚበር አሳ በመዋኘቱ ብቻ ሳይሆን በሚያስገርም ግርማ ሞገስና ከፍታ አየር ወለድ መሆን የመቻሉን ተፈጥሯዊ ጸጋ ሊያስገርማችሁ ይችላል። ይህ እንስሳ እንደ አይረን ማን በጄት ፓክ ኃይል የሚበር ላይሆን ይችላል። ነገር ግን የዚህ አሳ ተፈጥሯዊ የበረራ ቴክኖሎጂ ከዛ የማይተናነስ አስደናቂ ነገር ነው። በሞቃታማ ውቅያኖሶች ከፍተኛ ወለል ላይ በብዛት የሚገኙት እነዚህ በራሪ አሳዎች ልክ እንደ መብረሪያ ክንፍ የሚያገለግሉ ፔክቶራል የሚባለው የመዋኛ ክንፎች ያሏቸው ናቸው። እንደ ዶልፊን እና ቱና የተባሉት የአሳ ዝርያ ያሉ አዳኞች ሲያጋጥሟቸው በሰዓት እስከ 59 ኪሎ ሜትር በሚደርስ ፍጥነት ከውሃ ውስጥ ተተኩሰው ይወጣሉ። አንዴ አየር ወለድ ከሆኑ በኋላ እነዚህ ቄንጠኛ ዋናተኞች አስደናቂ ርቀቶችን እየተንሳፈፉ ሊሄዱ ይችላሉ። በተለይ በአየሩ ፍሰት አቅጣጫ ከሆነ ተተኩሰው የወጡት በአንድ ዝላይ እስከ 200 ሜትር የሚደርስ ርቀትን በአየር ላይ እየተንሳፈፉ ሊሸፍኑ ይችላሉ። ልብ በሉ፣ ይህ 100 ሜትር የሆነ ርዝመት ካለው ፕሮፌሽናል የእግር ኳስ ሜዳ ርዝመት
እጥፍ መብረር እንደማለት ነው። ግን እንዴት ነው ይህንን ማድረግ የሚችሉት ቢባል በመጀመሪያ በውሃ ውስጥ ጭራቸውን እያወዛወዙ በቂ ፍጥነት ይሰበስባሉ። ከዛም በኃይለኛ ጉልበት የውሃውን ወለል ሰብረው በመውጣት ሰፊ የሆነ የመዋኛ ክንፋቸውን ይዘረጋሉ። ይህንን ሲያደርጉም የንፋሱን ፍሰት ከያዙ ረጅም ርቀትን እንዲሳፈፉ ይረዳቸዋል። ይህ ራሳቸውን የማዳን ጥበብ በእንስሳት ዓለም ካሉ በጣም አስገራሚ ከሆኑት መንገዶች ውስጥ አንዱ ነው። ይህንን ሲያደርጉ መመልከትም ለሰዎች የሚያስደንቅ የውሃ ላይ ተፈጥሯዊ ትዕይንት ነው። እነዚህ አሳዎች ተመልሰው ውሃ ውስጥ እንደገቡ እንደገና ተተኩሰው በመውጣት ይህንን በረራ በተደጋጋሚ ሊያደርጉት ይችላሉ። ይህ ከፈጣሪ የተሰጣቸው ጥበብ አደጋን ማምለጫ ዘዴ ብቻ ሳይሆን የውሃ ውስጥ ታዳኞችን ወደ አየር ወለድ ፍጥነታት የቀየረ ችሎታም ጭምር ነው። በቀጣይ ደግሞ ወደ ወፍ እንምጣ። ይህንን ላይሪ በርድ የሚባልን ወፍ ላስተዋውቃችሁ። ይህም ፍጥረት እንደ ሌሎቹ አንድ በጣም የሆነ አስገራሚ ችሎታ አለው። የሚሰማውን ድምፅ በሚያስደነግጥ ሁኔታ መኮረጅና ደግሞ ማሰማት ይችላል። በአውስትራሊያ ጫካዎች ውስጥ ብቻ የሚገኘው ይህ ወፍ የአካባቢውን ድምፅ ማስመሰል ብቻ ሳይሆን በሚገርም ጥራት ደግሞ መፍጠርም ይችላል። የላይሪ በርድ ድምፅ ችሎታ በእንስሳት ዓለም ውስጥ ተወዳዳሪ የሌለው አይነት ነው። የኤሌክትሪክ መጋዝ፣ የመኪና አላርሞች፣ የካሜራ ድምፆችና የሌሎችንም እንስሳት ድምፅ ጭምር የሚሰማውን ማንኛውንም ድምፅ መኮረጅ ይችላል። ሲዘፍን እያያችሁት ካልሆነ ወፍ እያወጣው ያለ ድምፅ ነው ብሎ ለማመን ያስቸግራል። ወንድ ላይሪ በርድ ወፎች ይህንን ውስብስብ የሆነ የተፈጥሮና ሰው ሰራሽ ድምፆችን የመቀላቀል አስደናቂ ችሎታን ሴቷን ለማማለል ይጠቀሙበታል። በጣም የሚያስገርመው ነገር የሚያሰሙት ድምፅ ዝም ብሎ የሚደጋገም አይደለም። ወፎቹ ጥንቃቄ የተሞላበት የድምፅ መሐንዲሶች ናቸው። ድምፆቹን ያለምንም እንከን አደራጅተው ሲያሰሙ ዋና ድምፃቸው የቱ እንደሆነና የቱ ጋር የኮረጀውን ማስመሰል እንደጀመረ ለመለየት እንኳን አስቸጋሪ ነው። ስፊንክስ የሚባለው በአዕዋፍ ውስጥ ያለው የድምፅ ማውጫ አካላቸው በጣም ውስብስብ ነው። ይህም በድምፃቸው ቃናና ሪትም ላይ አስደናቂ ቁጥጥርን ይሰጣቸዋል። በዱር ውስጥ የሚገኝ ላይሪ በርድ የበላይነታቸውን ለማሳየት የሌሎች ወፎችን ጥሪ ሲያስመስሉ ወይም የአዳኞቻቸውን ድምፅ በማሰማት ተቀናቃኛቸውን አታለው ለማባረር ሊጠቀሙበት ይችላሉ። የአካባቢውን ድምፅ ደግሞ በመፍጠር ጥበቡ ላይሪ በርድ አንዳንድ ጊዜ ምርጥ አታላዮች በፊልም ገጸ ባህሪዎች ላይ ብቻ እንዳልሆኑና በተፈጥሮ ውስጥ የሚገኙ እንደሆነ ማሳያ ናቸው። ወደ ውሃ ውስጥ ፍጥረት ስንመለስ በኤክስሜን ፊልም ላይ ያለችው ሚስቲክ የምትባል ገጸ ባህሪ ጋር የሚመሳሰል ችሎታ ያለውን እንስሳ እንመልከት። የገጸ ባህሪዋ ቅርጿን የመቀየር ልቦለድ ችሎታ ካስገረማችሁ በደቡብ ምስራቅ እስያ ውቅያኖሶች ውስጥ ተደብቀው የሚገኘውና ይህም ችሎታ የእውነት ያለው ኦክቶፐስ የበለጠ ያስደንቃቸዋል። ሚስቲክ ከጠላቶቿ ጋር ለመመሳሰል ወይም ለማታለል መልኳን እንደምትቀይረው ይህ ኦክቶፐስም አንድም ብቻ ሳይሆን ከበርካታ የባህር ፍጥረታት ጋር በመመሳሰል ቅርጽ የሚቀየር ችሎታን ወደ አዲስ ደረጃ ከፍ አድርጎታል። ይህ የሚምሎጨለጭ ቅርጽ ቀያሪ ፍጥረት ልክ እንደ ሌሎች ኦክቶፐስ ከአካባቢው ጋር እንዲመሳሰል ቀለም ብቻ አይለውጥም። የአዳኞችንና የታዳኞችን ቅርጽና እንቅስቃሴ በመኮረጅ ሰውነቱን ይለዋውጣል። ምግብ እየፈለገ የመጣን አዳኝ ለማስፈራራት ይህ ኦክቶፐስ እጆቹን ወይም እግሮቹን ዘርግቶ ልክ እንደ መርዘኛ የባህር እባብ ማስመሰል ይጀምራል። ያለበት እንዳይታወቅ ከፈለገም ራሱን ከባህሩ ወለል መልክዓ ምድር ጋር አመሳስሎ ይቀመጣል። ይህም ልክ እንደ መሬቱ አካሉን እንዲታይ ስለሚያደርገው ፊት ለፊት እንዲደበቅ ያስችለዋል። የዚህም ፍጥረት ችሎታ ይህንን ላዮን ፊሽ የሚባለውን ያልተለመደ አይነት አፈጣጠር ያለውን የአሳ ዝርያ ቅርጽ እንኳን እጅ በሚመስል አካሎቹ ማስመሰልን ያካትታል። ተመራማሪዎች ኦክቶፐሱ ቅርጹን የሚቀያየረው ባጋጠመው አዳኝ መሰረት እንደሆነ ያምናሉ። ለምሳሌ ሊያድነው የመጣው እንስሳ ላዮን ፊሽ የሚባለውን አሳ የሚፈራ ከሆነ ኦክቶፐሱም የሚይዘው ቅርጽ ያንን አሳ ነው። በጣም የሚያስደንቀው ደግሞ የኦክቶፐስ በደመ ነፍስ ላይ ብቻ የተመካ ለመሆኑ ነው። ውሳኔዎቹ ሆን ተብሎ የታሰበ ይመስላል። ከሞላ ጎደል ስልታዊ የሚመስል የማታለል ችሎታ። ያቺ ሚስቲክ የምትባለው ገጸ ባህሪ ቀጣዩን እንቅስቃሴዋን ስታሴር እንደማየት ሊወሰድ ይችላል። ይህ የሚለየው ግን ምንም አይነት የሲጂአይ ቴክኖሎጂ አለማስፈለጉ ነው። የዚህ እንስሳ ራሱን የመከላከያ ዘዴ በጣም አስደናቂ ከሆኑ በተፈጥሮ ከሚገኙ እንስሳት ከተሰጣቸው ጥበብ ውስጥ ሌላኛው ተወዳዳሪ የሌለው ነው። በቀጣይ ደግሞ ይህንን ቀስተኛውን አሳ ላስተዋውቃችሁ። ውሃውን እንደ መሳሪያ የሚቀይር እውነተኛ አልሞ ተኳሽ። በደቡብ ምስራቅ እስያና በአውስትራሊያ በሚገኙ የውቅያኖስ ዳርቻዎች ነዋሪ የሆነው ይህ ትንሽ አሳ ከአብዛኛዎቹ እንስሳዎች ለየት ያለ ልዩ የአደን ዘዴ አለው። ይህ አሳ ከውሃው ወለል በላይ በሚገኝ አትክልት ላይ የተቀመጠ ነፍሳትን ወይም ትናንሽ ፍጥረታትን ሲያይ ተኩሱን በሚያስደንቅ ኢላማ ይለቃል። ከዚያም ልዩ የሆነው አፉን በመጠቀም ኃይለኛ የውሃ ጥይት በመተኮስ ምንም ያልጠረጠረውን ኢላማውን ወደ ውሃ ውስጥ ተመቶ እንዲወድቅ ያደርገዋል። በጣም የሚያስገርመው ነገሩ
ኢላማውን የሚመታበት ትክክለኛነት ነው። አሳው ከውሃ ውስጥ ሆኖ ጥርት ባለ እይታ ባይታየውም እንኳን ግቡን የሚስተው አልፎ አልፎ ነው። ከ1.8 ሜትር ርቀት ላይ እንኳን ኢላማውን ሊመታ ይችላል። የሚተኩስበት ኃይልም በቅጠሎች ላይ የተጣበቁትን ነፍሳት ለመጣል በቂ ኃይል ያለው ነው። ይህን ችሎታ በተፈጥሮ የታደሉት አይደለም። አሳዎቹ በብዙ ሙከራና ስህተት ነው የሚማሩት። በጊዜ ሂደትም የተዋጣለት አልሞ ተኳሽ ይሆናሉ። ውሃን በመተኮስ ኃይሉ ቀስተኛው አሳ በሕይወት መትረፍ ብቻ ሳይሆን ተወዳዳሪ የሌለው ተኳሽነቱን አስመስክሯል። ይህም አንዳንድ ጊዜ ምርጡ መሳሪያ የሚዋኙበት ውሃው ራሱ መሆኑን አሳይቷል። ለቀጣዩም እንስሳ ሌላ የማርቨል ፊልም ገጸ ባህሪን እንይ። የዚህ ቶር የሚባለው ገጸ ባህሪ መብረቅ የመጥራት ልቦለድ ችሎታው የሚያስገርማችሁ ከሆነ በአማዞን ውስጥ ባሉ ውሃ ተፋሰሶች ተደብቆ የሚገኘውን የእውነተኛው የኤሌክትሪክ አመንጪ እንስሳም ባልተናነሰ ሁኔታ ትደነቃላችሁ። ይህ አስደናቂ ፍጡር ኤሌክትሪክን ለመጥራት እንደ ቶር አውሎ ንፋስ አያስፈልገውም። የራሱን ኃይል ማመንጫ በቀጥታ በሰውነት ውስጥ ይዟል። ይህ ኤሌክትሪክ ኢል የሚባለው የባህር ውስጥ እንስሳ እንደ ጥቃቅን ባትሪዎች የሚሰሩ ኤሌክትሮሳይትስ የሚባሉ ልዩ ሴሎች አሉት። አደጋ በገጠመው ሰዓት በሚያድንበት ወይም በጨለማ ውሃ ውስጥ ሲጓዝ እስከ 860 ቮልት የሚደርስ ኤሌክትሪክ ንዝረትን ማመንጨት ይችላል። ልብ በሉ፣ የቤታችን ሶኬት ላይ ያለው ኃይል 220 ቮልት ብቻ ነው። ስንት እጥፍ እንደሆነ አስቡት። ይህንን የሚያክል ትልቅ ኃይል አዳኝን ከማደንዘዝ አልፎ ተርፎም ሙሉ ለሙሉ ያደገን ፈረስ ለመጣል በቂ ነው። ለምሳሌ ይህ አዞ ምግብ አገኘው ብሎ ኤሌክትሪክ አሳውን ሲነክስ የሆነውን ተመልከቱ። በሕይወት የተረፈ አይመስልም። ነገር ግን ኃይሉ ብቻ አይደለም አደገኛ የሚያደርገው፣ የሚለቅበት ቅጽበትም ጭምር ነው። ይህ ፍጥረት በአካባቢው ያሉትን ነገሮች ለማወቅ ወይም እንደ ባዮሎጂካል ሶናር ለመጠቀም ትንንሽ የቮልቴጅ ኃይሎችን ይለቃል። ከዛም ራሱን ለመከላከል ወይም ለአደን እስከ ከፍተኛ ቮልቴጅ ኤሌክትሪክን ማመንጨት ይችላል። በጥቃቱ ወቅት ሰውነቱን በአዳኙ ዙሪያ ይጠመጥማል። ይህም የንዝረቱን ኃይል እንዲጨምር ያደርገዋል። ልክ የተዘረጋ መስመር ኮንታክት ፈጥሮ ሾርት ሲያደርግ እንደማለት ነው። ሳይንቲስቶች እነዚህ ፍጥረታት ራሳቸውን ከውሃ ውስጥ በመወርወር ከውሃው ውጭ ያለን ፍጥረት በንዝረታቸው ለማጥቃት ሲሞክሩ ተመልክተዋል። በመንዘር ችሎታውና በኤሌክትሪክ ላይ ወደር በሌለው ቁጥጥሩ የኤሌክትሪክ ኢል ከእንስሳት ዓለም ተወዳዳሪ የሌለው ቦታን ይዟል።